ሄደሽ ያዘሽው እቃ ከፍለሽ ትወስጃለሽ። ቀብድ 10 ሺህ ሰጥተሽኛል። ያዘሽኝ ቲቪ ስታንድን ያሰራውልሽ፣ ያዘሽኝ ኮስሞን ያሰራውልሽ፣ ከፍለሽ ትወስጃለሽ። ካልከፈልሽ ግን አይደለም ወደ ሚዲያ ቲቪ ላይ ብታቀርቢው እኔ አልሰማሽም። ምክንያቱም ያዘሽው አንቺ ያዘሽው እቃ ማንም ከፍሎ ሊወስድልሽ አይችልም። ያዘሽው እቃ ራስሽ የምትወስጂው ገብቶሻል። አንቺ ያሰራሽው እቃ ስቲል መጋዘን ላይ ተቀምጧል። ማንም የወስደው ሰው የለም። ከወሰሽ እቃሽን ውሰጂ፣ ካልወሰሽ ደግሞ ቀብድ 10 ሺህ የሰጠሽኝ አልመለስልሽም። ማንን ታከስሪያለሽ? ኢማና ዱባይ ያሉ እህቶች ብራቸውን ወይ አልመለሽ ወይ እቃቸውን አልመለሽው። ለምንድን ነው አንዱን መልሰሻል አሉ አንዱን አልመለሽም? ለምንድን ነው አልመለሽ? ጠይብ ሁለት ዓመት ድረስ የሰው ሀቅ ይዛችሁ እንደገና ረመዳን እቃ እናደርሳለን ብላችሁ በአዲስ መልኩ ኢትዮፕ ላይ ገብታችሁ በሚዲያ ታወራላችሁ። ግን ወላሂ አላህን አትፈሩ? ሞት የለም እንዴ? ዛሬ ሙች ነገ ሙች ታውቂያለሽ። እኔ አላህን እፈራለሁ ሰው ሀቅ ይፈራል አላችሁ፣ ሚዲያ ላይ ገብታችሁ እንደገና ትእዛዝ ይቀበላላችሁ። በረከቱ ዴቴ፣ ሌላ ሰው ለምንድን ነው የሚያወራኝ? አንቺ ለምንድን ነው የማታወሪኝ? 28 ሺ ኦኬ፣ 37700 ብር ነው የላክሽው። 7700 ብር ይቅርታ፣ 773 ብር አለሽ፣ እልክልሻለሁ። 2000 ብር እናቴ፣ አንደኛ የድካሜ ነው። እኔም ወጥቻለሁ፣ ወርጃለሁ፣ አዝዣለሁ። አልፈልግም ያላችሁት እናንተ ናችሁ። ወይ የመዳም ቅመም ሌብነት እንግዲህ መልኩን ቀይሮ ስራውን ቀይሯል፣ ተመልሶ መጥቷል። በፊት ወንዶች ናቸው ማሬ፣ የኔ ቆንጆ፣ የኔ ማር፣ የኔ ወለላ፣ ተከወለልኩልሽ፣ ተከረበትኩልሽ እያሉ የእህቶቻችንን ገንዘብ ላፍ አድርገው እየበሉ ነበር። አሁን ግን ሰፕራይዝ የሚባል ነገር መጥቶ የእህቶቻችን አረብ ሀገር ላይ የሚለፉበትን ሌት ከቀን የሚደክሙበትን ገንዘባቸውን ቤተሰብ ሰፕራይዝ እናደርጋለን ለቤታ ሰርታችሁ ፏ እናደርጋለን እያሉ የቡታጀራ ዩቱበሮች በዚህ መልኩ ብራቸውን እየበሉ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ በማረጃ ነው ወደ እናንተ የመጣሁት። ምክንያቱም ብዙ እህቶች በስደት ያሉ በስደት ሌት ተቀን እየለፉ በሰው ቤት ደከመኝ ሰለቸኝ ሳይሉ የሚለፉ እህቶቻችን ቤተሰቦቻችሁን ሰፕራይዝ እናደርጋለን ጋለን ብለው እንትን እያሏቸው ገንዘባቸውን እየተቀበሉ ብራቸውን እየተበሉ ያሉ እህቶች አሁን ተስፋ በመቁረጥ ያለውን ነገር ያው ከገንዘባቸውም አልሆኑም ከንብረታቸውም አልሆኑም። ስለዚህ ሌላ እህቶቼ ይጠነቀቁበት፣ በዚህ ነገር ላይ እኛ ተበልተናል፣ ሌሎቹ እንዳይበሉ እያሉ ያው ተስፋ የቆረጡበትን ነገር ወደ እናንተ አቅርቧሉ። ይህንን ደግሞ እኛም ከዚህ ቀደም እየተናገርን ነበር። እናንተ ቤተሰብ የላችሁም ወይ? ለምንድን ነው የሚዲያ ሰው በሚዲያ ብቻ ያያችሁትን ሰው እንዴት አምናችሁ ገንዘብ ሰጥታችሁ ቤታችንን ቤተሰቦቻችንን ሰፕራይዝ አድርጉልን እያላችሁ ለምን ገንዘብ ትልካላችሁ ብዬ ብዙ ጊዜ ቪዲዮ ሰርቻለሁ። እናንተም አትቆጠቡም ከዛ ነገር ላይ ቤተሰቦች እንዲያደርጉላችሁም እንትናትሉም። ያው የሚዲያ ሰው ታምናላችሁ እና መጨረሻችሁ ይሄ ይሆናል። ይህ ማለት የእናንተ ፍላጎት ሆኖ ነው ይሄ የሆነው። ስትበሉ ደግሞ እንደገና መታችሁ እይይ ትላላችሁ። አልሙሄም አሁን የተሰራው ነገር ምንድን ነው? ኢማንና ፋሲካ ናቸው። በባለፈው እንደውም ለምለም ማስረጃ አውጥታ እየተናገረች ነበር። ለምለምን ተናግሬያታለሁ፣ እንዴት እንደዛ ትያታለሽ ፋሲካን ብዬ ማለት ነው። ያ ያልኩበት ምክንያት ምንድን ነው? ለምለም በእርግጥ በመረጃ መውጣቷ ሳይሆን ስለ ፋሲካ መናገሯ ሳይሆን እኔ ያስቆጣኝ የነበረው ምንድን ነው? ሱቅ ያላቸውን ሰዎች እመኑ ሱቅ የሌላቸውን ስላለች ነበር እና እንደዛ ማለት የለብሽም ለምን እንደዛ ትያለሽ በሚለው ተቃዋሚ ሁኜ ነበረ። አሁን ላይ ደግሞ በመረጃ ወደኛ መጥተዋሉ እነዚህ ልጆች። ይህንን ነገር ሚዲያ ላለማውጣት ብዙ ነገር ጥረት አድርገናል፣ እነዚህ እህቶቻችንን ማለት ነው። ምክንያቱም አንዴ ሚዲያ ከወጣው እነዚህ ሰዎች ገንዘባቸውን ሊበሉት ይችላሉ። ሚዲያ ከማውጣታችን በፊት እናንተ በደንብ አስቡበት ብለን ብዙ ነገር አድርገናል። ነገር ግን እነሱ በዚህ ገንዘብ ላይ ተስፋ ቆርጧሉ። በቃ እንደማይሰጧቸው ስላወቁ ሚዲያ ይውጣልንና የእኛ ብር አንዴ ተበልቷል፣ ሌላ እህቶቻችን እንዳይበሉ ብለው ሚዲያ እንዲወጣላቸው ሆኗል ማለት ነው። ይህ መሆን ለምን አስፈለገ? በተለይ ደግሞ ኢማን የምትባየው ኒቃብ ለብሰሻል፣ አላህን እንደምትፈሪ ነው ሁሌ የምትናገሪው፣ ግን አረብ ሀገር የሚለፉ እህቶችን ሰፕራይዝ አደርጋለሁ ብለሽ ገንዘባቸውን 2 ዓመት ሙሉ አንቺ አንዴ ባሌ እዚህ ጋ ነው፣ ባሌ እንዲሄደብኝ የሆነ ነገር ገጠመኝ ምናምን እያልሽ 2 ዓመት ሙሉ እንዴት የሰው ገንዘብ ይዘሽ
ትቀመጫለሽ አማና አላችሁ አይደል አማናችሁ ምን ላይ ነው ምን ላይ ነው አማና አማና ማለት እኮ የሰውን በአግባቡ ማድረስ ነው አይደል አንድ ሰው የተሰጠውን አማና በስነ ስርዓቱ ማስቀመጥ ነው አማና ብላችሁ ንቃብ ለብሳችሁ በእምነት ስር ተሸሽጋችሁ እንደዚህ አይነት የዘቀጠ ስራ የምታረጉ እህቶቻችንን የምታስለቅሱ ለምን ደሞ እኔ ጭቅጭቅ አልፈልግም እኔ ወሬ አልፈልግም ምናምን ትያለሽ የሰው ገንዘብ ይዘሽ ልሽ አይጨቀጭቁሽም በተባልሽበት ጊዜ ካላደረሽ በተባልሽበት ጊዜ ካልሰጥሽ ለምን አይጨቀጭቁኝም ከር ኢንሻአላህ ገንዘባቸውን ይዘሽ ለምን ይጨቀጭቁኛል እንደዚህ የሚባል ነገር አለ እንዴ እና ይሄንን ልላችሁ መፈልጋው አሁን እህቶቼ ተጠንቀቁ በቃ እነዚህ ልጆች ገንዘባችንን ታበልተናል ብሎ ደምጻቸውን አይታቻል ሌላ ማስከባላችኋለሁ ሙሩ መረጃ እኔ ጋር ያለ መረጃ ወጥቼ አላወራም ገባችሁ አይደል ከመረጃ ጋር ግን ምንም ሁኝ ምንም አውጥተን እናጋራለን ሶ ገንዘባቸውን እናንተ እነሱ ተስፋ ቆርጠው ነው አሁን ወደ ሚዲያ የመጡት በጣም ብዙ ጊዜ ለምኗል 2 አመት ማለት ቀላል አይደለም 3 አመት ማለት ቀላል አይደለም ያንን ገንዘብ አሁን የዛሬ 2 አመት የተሰጠውን ገንዘብ አሁን ላይ ምንም ነገር አይገዛላቸው ገባችሁ እነሱ ግን ነገ ከነጎዳ ምናምን ይያሉ እስካሁን ብሩን በልቶት እስካሁን ድረስ አልከፈሉ ገባችሁ አይደል ሌላኛው ደግሞ ወደ ፋሲካ ስመለስ ፋሲካ ቀብድ ተሰጠ ዋት እቃታዛ ነበር ያንን ቀብድ ከተሰጣት በኋላ ልጅቷ ዋትስአፕ ይበላሽባታል እቃው ግን ተሰርቷል እና አሁን ምንድነ ያለችው እንደገና ደግሞ ሌላ ተጨማሪ 27000 ከፍለሽ ሰጂ 17 ነው የ18000 ብር እቃ 27000 እጥፍ ጨመረችባት ለምን ተስማምተ ይሰራችሁ በ17 ነው በ18000 ግን አሁን ደግሞ 27000 ለምንድን ነው የምትከፍለው 27000 ለእቃው ከፍላ እንደገና የተቀመጠበት የመጋዘን አለ የሱን ከፍላ እንደገና የእጇን ከፍላ ይህ ሁሉ ብር ላንድ ይጭቃ ለምን ይሆናል ይሄንን በዛ ጊዜ እኮ ከላስ በተስማማችበት ተስማምተ ዋስታፖን አስተካክላ መጣች ሌላ ምንም የተጨመረ ነገር የለም እቃው ተሰርቶ ከተቀመጠ የመጋዘኑን ትክፈል ሌላ ለምንድን ነው ጭማሪ መታስከፊያት የእጅሽን ትክፈል የመጋዘኑን ትክፈል እቃውን ትውሰድ እና 27000 ለምን ይሆናል እንደገና ከዛ ውጪ እኮ ነው 27000 የምትለው ለምን ተስማምታችሁ ያሰራችሁበት ሌላ ብር አንቺ አሁን የምትጠሪላት ሌላ ብር ከፈለክሽ ሰጂ ከፈለክሽ አትውሰጂ እና ብሩን አልመለሰም አለች አንደኛ ቀብዱን አልመለሰችም ሁለተኛ ከፍላ እንዳትወስድ ደግሞ ብሩን ከራሷ በላይ ነው ያደረገችው ገብታችኋል አይደል የመጋዘኑን ከፈይ አዎ ትከፍላለች ግድ ነው የመጋዘን የተቀመጠበት ከራይ ነው እሺ የጉልበትሽን ማደርስበትን ወይም ያሰራሁበትን አልሽ የጉልበትሽን ትከፍላለች ልጅቷ አልካደችም ትከፍላለች ሌላው ቀሪው ብር የምንድነው የተከተሰራ ከቆየ ለምን አሁን ብንባል እሺ አሁን ግዜ ላይ እቃው ተገስቶ የተሰራበትን ሲባል ከተሰራ ቆይቷል ብላለች ስለዚህ በጊዜው ባዘዘችው ሰዓት ነው የተሰራው እቃው እና ከተሰራ ያሁኑ ጭማሪ ምንድነው ብሩን ለመብላት ፈልገሽ ነው አይደለ ለምንድን ነው እንደዚህ የምታረጉ? ትንሽ እንኳን እናንተ አታስቡ? የሰው ሀገር ላይ ሰርታችሁ አይደል ያያችሁት? ሁለታችሁም ተሰዳችኋል አይደል? ስደትን ቀምሳችኋል። ግን የስደተኛን ብር በዚህ ልኩ መብላት በዚህ ልኩ እንደዚህ ማድረግ ለምን አስፈልገ? እናንተ በቃ የሆነ ምን አይነት ሊና ነው ያላችሁት? አሁን ደግሞ አታፍሩም። ይሄን ያህል ገንዘብ የሰውን ይዛችሁ እንደገና ደግሞ ሚዲያ ወጣችሁ ረመዳን ደርሷል የረመዳን አስቤዛ እናደርሳለን ወደኛ ላኩ ገንዘብ ምናምን ትላላችሁ። ትንሽ አታፍሩም? የመጀመሪያ ገንዘብ ሳትመልሱ ወይም ደግሞ የመጀመሪያ የታዘዛችሁትን ነገር ሳትሰሩ አሁንም መታችሁ ሌላ እህቶቻችንን ለመብላት ገንዘብ እንደዚህ ጥረት ስታደርጉ በጣም ያሳፍራል። በጣም አሳፋሪዎች ናችሁ። በጣም አሳፋሪዎች ናችሁ። ይህ ነገር ከናንተ አይጠበቅም። በተለይ እናንተ ሙስሊም ሆናችሁ እንደዚህ አይነት ነገር ስታደርጉ በጣም ያሳፍራል። በተለይ ደግሞ በባለፈው አልሐምዱሊላህ እኔ አላጭበረብር ምናም ብላ ፋሲካ የለጠፈችው ነበርና ያንንም አይቼ እነት መስሎኝ ነበር። ግን በመረጃ ደግሞ እንደዚህ አይነት ነገሮች ሲመጡ እህቶቻችን ሰንሰራ በየኮሜንቱ ነው አረ እህታ ተበልተናል ለነፋሲካ አትወግኑ ፋሲካ ትበላለች ገንዘባችንን በልታለች እስካሁን ድረስ ወይቃችን አልመለሰች ወይ ደግሞ ገንዘባችንን አልመለሰች ስንደውልም ስልክ አያነሱም ጭራሽ ይሳደባሉ የተለያየ ነገር እየተባለ ኮሜንት ስሩ ላይ የተነገረ በውስጥ መስመር ራሱ ብዙ ነገር እየተባለ ነው ያለው። እና ለምንድን ነው እንደዚህ የምታደርጉት? ቢያንስ እንኳን ስደትን ቀምሳችኋል የስደተኛን ብር እንደዚህ እንክታርጎ መብላት እንደገና ደግሞ ያልተበሉትንም ጭራሽ ደግማችሁ ለመብላት ማስተውቀት ሰራላችሁ ገንዘባችሁ እናደርሳለን የሆነ ነገር ይያላችሁ። እስኪ አጠር ያለ ቪዲዮ ላሰማችሁና ከዛ እንመለሳለን።
والله واستعفوا ورا الزمن او مثلا ايقاونا عززكوش اني سيجمر 27000 بر مي مولا ايقاد ولا ما عززكوش كوسمو 6000 بر نو راسش ستاساوقي بالغا لا ايتا الغاوچن ستاساوقي ايش سي طيقي 6000 بر نالشي يعني غزي واغاو من دزا نو زاري نو انجي ايقاو سي جمر امطاو طيب ان دزا ترفش مسجي كهونا لمن ما جمرا غيزو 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 تي نبر اكو كذا استي اني على كل شيء ايقا لكنني الكو والله يا ليلى سون انتن يكون من دون على انت تصدقين فاسك الله ان فري يعني نيقا دول من يعززكوش والله اسمي لا ايتشي تو تي بي ماسك ما جاء يا سون قرت نبر على كل شيء هن النبي لا كل كذلك هن نيقا قالوا سشلين 27000 بر كل جمرش ሚቀርሽ 27000 ብር ነው 10000 ብር ቀብድ ሰተሽኛል ያለ በለዛ አልጪኑ ሚቃውን አለችኝ والله ወስተሽ ቢ 10000 ብር አካውንቱን ላክ እንትን አካውንት ላክልኝና ብርሽን ሊመልስ አለችኝ እሺ ቢ አካውንት ሲልክለ አይ ይሄን ንቃ ካለሰሽ ብሩን አልመልስም አለ طيب ሁለት ጠማት አልፎ ያዘስኩሽ 18000 ቃ ነው ከዛ በላይ እኔ አላዘስኩሽም አላህን ፈርተሽ በዚህ ቁጥር جفتش درو ايو كاني باكل بيت افهم كانتي باكل قال لناصرون بفيتهم نجر الله ناصر راسه بايمو بفيت اشي اشي لا ينبر جن اهون ما ملسين بي عند بالين طيق يا غبانم تلنال عند دمو الملسوم تلالس والله لازم هنا تو ان بوزو سوس ويتوب انت يتوب لا بي كوموتر كومنت لا يا الله بوزوچو اتاچو ان نو جن هنا تاسچونا والله لازم لسو انتن دانتا الا تنفاسيكا مالتنا والله كفلكش لكردن يقاقلا فاسيكا بطام تاصبربرال يا صحق طيب يا لاززواتن تامطالش برن ملشي سيلو الملسوم الملسلش مالتشين ايش يقايقر اني مكو يانغزي هي 10000 بر ايثيوبيا قلاكوت عند نغر بيغزا ለኔ ምጨምርልኝ ነበር ታይ ብረን ማልሽልኝ ይቃው ምቅር አልኳ ከዛ አልመልስም 10000 ብር ይወስታል አለች አሁን ለኔ ብቻ ሳይሆን ያኔ አልহামዱሊላህ ኢላሁን ቀላል ሊመስል ይችላል ቀላል አይደለም 10000 በማለት እኛ ሁላች እሷ ራሱ ሲደት ወጣ ይታለች ቢሆን ግን ከዚህ የበለጡ አምኖ የሚሰጧት አሉ ጉዞዎችን ነው የምታስለቅሰው ስለዛ እስቲ እሺ ካለችሽ ትመልስልኝ አላሚን لمن دينا 20 بر ترفو ميساتش كازس كوش بلاي 20 بر اندغنا سيتي اندغنام كازام دمو يا ايجنسيتين 3 افنو متفشي ايجيش ويم 6000 ني بلا ويم 5000 ني بلا 25000 بر ترفو ليتشي نو اسونو ما بالي لوچو اندلمشي بيونجي يعنينو ما كيتوم هونو እንግዲህ ቤተሰብ እንደሰማችሁት ነው ይሄንን ይመስላል በጣም ያሳዝናል ያው እህቶቼ ለሉቻችሁ ተማሩበት ሌላ ገና ያልወጣ ብዙ ነገር አለ በጥቂቱ ነው ይሄንን ነገር ያወጣሁላችሁ እህቶቻችን ተው ስትባሉ አትሰሙም አሁንም ቢሆን ሌላ እህቶች እንድትቆጠቡና ይሄንን ነገር ከማድረግ ራሳችሁን እንድትቆጠቡ ነው ቤተሰቦቻችሁ ማድረግ ያለባችሁ ነገር ቤተሰቦቻችሁ እንዲያደርጉላችሁ ከቤተሰቦቻችሁ ጋር ተነጋገሩ እንጂ እዚህ ጋር በሚዲያ ያገኛችሁትን ሰው አይበላኝም ብላችሁ በዛ ላይ አማና ጥላችሁ ያ ሰው ደግሞ አማናውን በስነ ስርዓት እየወጣ አይደለም አሁን ደግሞ ታቃላችሁ ይሄንን ገንዘብ ሳይመልሱ ወይ ደግሞ እቃውን በስነ ስርዓት ሳይሰሩ በዛ ላይ ደግሞ የታዘዙትን ሳይሆን ያልታዘዙትን ሰርተው እየላኩ ስለሆነ እናንተ ብትቆጠቡ መልካም ነው ብዙ ጊዜ እንናገራለን ግን አትሰሙም በዛ ላይ መታችሁ ደግሞ እይይ ትላላችሁና አላህን ፈርተው ይመልሱ ከሆነ ይመልሳሉ ሀቃችሁን አላህ ማይፈሩ ከሆነ ደግሞ ምንም ማድረግ አይቻልም መጀመሪያ መጠንቀቅ የነበረባችሁ እናንተ ራሳችሁ ነበርና ይሄንን ቪዲዮ ሼር አድርጉላቸው ይድረሳቸው ከሰጡ ይስጡ እነዚህ እህቶቻችን ደግሞ ተስፋ ቆርጧሉ ገንዘቡን በምንም አይነት መልኩ ብዙ ለምንላቸዋል ግን ሊሰጡን አልቻሉም ነው ብለው አሁን እንዲወጣላቸው የፈለጉት ከሰጡ ይስጡ አላህን ፈርተው ካልሰጡም ደግሞ እንግዲህ አኺራ ላይ ነው ይሄንን ገንዘብ ሊሰጡ የሚችሉት ማለት ነው ገንዘብ
ገንዘቡን ሳይሆን በቃ ካለው አጅር ቀንሰው የሚሰጡት አኺራ ላይ እንተሳሰባለን ብሏሉና አላህ ከመጥፎ ነገር ይጠብቀን የሰው ሀቅ ከመብላት አላህ ይጠብቀን ውድ ቤተሰቦቼ እንግዲህ ብዙዎቻችሁ ትማሩበታላችሁ ብዙዎቻችሁ በዚህ ነገር ላይ ትማሩበታላችሁ በማለት ነው ይሄንን ቪዲዮ ወድናተ ያመጣሁት እንግዲህ ለዛሬ የነበረ ቆይታ ይሄን ይመስል ነበር ሼር ላይክ ያደረጋችሁ አድርሱላችሁ በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምገናኝ በያላችሁበት ሰላም ሁኑልኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ